ለመጀመሪያ ጊዜ ከሲቪል ሙያተኞች የመከላከያ ሰራዊት የክብር አባልነት ሽልማት ሰጥቷቸዋል። የመከላከያ ሰራዊት የክብር አባል ሽልማታቸውን ከኤፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተቀብለዋል። ከሰራዊቱና ከኢትዮጵያ ጎን የቆሙ የኔ ሰራዊት ብለው አቋም ሳይቀያይሩ መከላከያ ሰራዊቱን የደገፉና የሰራዊቱን ክብርና ስነ ምግባር ከጠላት መንጋጋ ፈልቅቀው ወጡ ናቸው ሲሉም ጠቅላይ ኤታማዦር ሹሙ ተናግረዋል። በዝግጅቱ ላይም እውቅናቸውን ተጠቅመው ከሰራዊቱ ጎን በመሆን ሰራዊቱ ዓለም አቀፍ ጫናን ተቋቁሞ ግዳጁ እንዲወጣ ትልቅ ሚና ነበራቸው አካላት መሆናቸውም ተጠቁመዋል። በዚህ ጉዳይ ላይ ተጨማሪ ዘገባ ልታደርሰ ሪፖርተራችን ወይንሸት ደጀኔ መስመር ላይ ትገኛለች። 116ኛውን የሰራዊት ቀንን በማስመልከት እንግዲህ በተለያየ ጊዜያት በሙያቸው ከመከላከያ ሰራዊት ጎን ለነበሩ ባለሙያዎች የእውቅናና ሽልማት መርሃ ግብር በዛሬው ዕለት ተከናውኗል። በዛሬው ዕለት እነዚህ ሽልማት የተበረከተላቸው ባለሙያዎች እንግዲህ የመከላከያ ሰራዊቱ በተለይም በማህበራዊ ሚዲያ ከተለያዩ ጽንፈኞች የስነ ምግባር ላይ እንዲሁም ደግሞ ስም የማጠልሸት ጉዳዮችን ሲነሱ ቆይተዋል። ይህንን በመከላከል ረገድ እነዚህ ባለሙያዎች በርካታ ተግባራት ሲያከናውኑ እንደነበረ እንዲሁም በተለያየ ጊዜ በማህበራዊ ሚዲያ ጥቃት በሚከፈትበትም ጊዜ አቋማቸው ሳይቀየር ከኢትዮጵያና ከመከላከያ ሰራዊት ጎን የቆሙ ናቸውም ተብሏል። ሽልማታቸውን የተቀበሉት እንግዲህ ከኢፌድሪ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ነው። በዚህ ወቅትም በመድረኩ እንደገለጹት እርሳቸው በተለይም ጠላት በማህበራዊ ሚዲያ የመከላከያ ሰራዊትን ስነ ምግባር እንዲሁም ስም በማጠልሸት ሂደት ላይ እነዚህ ባለሙያዎች ከጠላት መንጋጋ ፈልቅቀው በማውጣት ስነ ምግባራቸውን የመከላከያ ሰራዊቱ ስነ ምግባር ምን እንደሚመስል እንዲሁም የተለያዩ እንቅስቃሴዎችን በማድረግ ከመከላከያ ሰራዊቱ ጎን ቆመዋለም ሲሉ በመድረኩ አስታውቋል። በዛሬው ዕለት እንግዲህ ሌሎች ባለሀብቶችም ድጋፍ ሲያደርጉ የነበሩ ተሸልመዋል። በአጠቃላይ ተሸላሚዎቹ 25 ናቸው። እነዚህ ተሸላሚዎች ይህን ሽልማት ሊያገኙበት የቻሉት ምክንያት በተለያየ ጊዜያት በሚፈጠሩ በሶሻል ሚዲያም ሆነ በቴሌቪዥን ለህዝቡ ስለ መከላከያ ሰራዊት የማንቃት እንዲሁም የንቃተ ህሊናው እንዲነቃቃ የተለያዩ ግንዛቤዎችን ሲሰጡ እንደነበረም በመድረኩ ተነስቷል። ተሸላሚዎችንም ለማነጋገር ሞክረን ነበረ። እነዚህ ተሸላሚዎች እንደገለጹልንም በተለይ ይህ ሽልማት መሰጠቱ የሰራዊት አባል የክብር አባል መሆናቸው በቀጣይ የመከላከያ ሰራዊቱን ክብር ከፍ የሚያደርጉ ስራዎችና ሌሎች ስራዎችን እናከናውናለን ሲሉን ገልጸውልናል። ለጊዜ ያለኝ መረጃ ይህንን ይመስላል። ወይንሸት አመሰግናለሁ። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያን ይሰጡን በኢፌድሪ መከላከያ ሚኒስቴር የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነ መንግስቴን እዚህ ስቱዲዮ ጋብዘናል። ጀነራል በጣም አመሰግናለሁ። በምሽት እዚህ ድረስ ስለመጡም እጅግ ነው ማመሰግነው። እንኳን አደረሰዎት። እንኳን አብሮ አደረሰን። መልካም። እንግዲህ ኢትዮጵያ በተባበሩት መንግስታት ድርጅት በዚህ በሰላም ማስከበር ተልእኮ ትልቅ ተሳትፎ ታደርጋለች፣ ትልቅ ስምም አላት። በተለይ ከኮሪያው ጦርነት ቃኘው ሻለቃ ተብሎ መጀመሪያ ከዘመተው ጦር ጀምሮ እስካሁን ድረስ እየተሳተፉ ይገኛሉ። ላይቤሪያ ማንሳት እንችላለን፣ ሩዋንዳ ላይ ማንሳት፣ ኮንጎ ላይ ማንሳት እንችላለን፣ እንደዚሁም ሶማሊያ ላይ። የመከላከያ ሰራዊቱ ከሀገር አልፎ በሌሎች ሀገራት እያበረከተ ያለው ተሳትፎ እንዴት ይገልጹታል? ያው እንግዲህ እንደገለጽከው ቀደም ሲል በአባቶቹ በኮሪያና በኮንጎ የአሁኑ ትውልድ ደግሞ በሩዋንዳ፣ በላይቤሪያ፣ በቡሩንዲ፣ በዳርፉር፣ በአብዬ አሁንም በቅርብ በግዳጅ ላይ የተሰማራንባቸው ወይም ያልተጠናቀቁ ግዳጆች በተባበሩት መንግስታት ጥሪ ደቡብ ሱዳን ላይ በአፍሪካ የመጀመሪያ የሆነውን ግዳጅ ደግሞ በአትሚስ ግዳጅ ሶማሌ ውስጥ በጥሩ ሁኔታ ግዳጃቸውን እየተወጡ የሚገኙ መሆኑን ላረጋግጥ ፈልጋለሁ። ማለት ይሄ ግዳጃችን አባቶቻችን በጥሩ ያስረከቡን የግዳጅ አፈጻጸም ስለሆነ አሁንም ሰራዊታችን ችግር አለብን በተባሉ ሀገሮች እየሄደ በገባነው ስምምነት መሰረት ግዳጁን በጥሩ ሁኔታ እየፈጸመ አገሩን የሚያስጠራ ባንዲራውን የሚያውለበልብ የኢትዮጵያ ለጎረቤት ሀገሯም ለዓለም ሀገራት ደራሽ እንደሆነች የሚያሳይ መሆኑን መግለጽ ይቻላል። ማለት ጀነራል፣ እንደው መከላከያ ሰራዊቱ በዚህ በሰላም ማስከበር ተልእኮ ላይ ግዳጅ ሲፈጽም በስነ ምግባር የታወቀ ስለመሆኑ ብዙዎች ይናገራሉ። ይህ ስነ ምግባርና ይሄ ምስጉንነትንስ እንዴት ሊገነባ ቻለ? ከየት አመጣው? ያው እንግዲህ እንኳን ሰራዊት ልጅም እንዳሳደግከው እንደ አቀራርጽ ነውና የኛ ሰራዊት ከሚቀረጽባቸው የራሱ የሆኑ አንደኛ በተልእኮ የሰላም አስከባሪ በጎረቤት ሀገርም በአካባቢያችን በአህጉርም
بالما كفم قداجين دم النسمرة بطلقو يتكمتانو ولتنيا سرايوتي يميقين بباباكو سيتو جالو كنزي سيتو جو عندو دمو هزباوين نتون هزبن باك كفم انجد هزبن يزو قداجون موتات لراسوم دليا متعلتال يهدبتم لازي هزب لما تادق سلهونا يميقين بباباكو عندو سيت انجدي كراس بفيت لهزبنا لهاجر يميل يعني نسيت يزو لهزبنا لهاجر بلو عجري ستاتشين تلوكو يباندرا ادرانو بلو سلمي سمارلا وتي تامانتو يجنى بابو يدسبلينو مسا يهونو بيهدبت بدسبلين ببكات كدجون يتوتا يجنيال مال جرال جزي مكالاكي سلاماسك برتلوكو إثيوبيان بتالي ملكام سمي أستران دي كتل من يتسرانو وهم كتاي كداتشو من دينا هم بلاتشو بتسمي سلام ماسك برتالكو لاي من دينا يسراتشو اللاتشو دهون قدي بتقواماتشن درجة يهن قداجن داند تالكو تايزو واناو يسراو ياتكالا يغن باتاتشن بي درجة يال يامرار يمي سراو ندال توسدو يهن قداج يمي وطا حيل دمو لذي تلقو بچه ما زگاجه يميهون هلت ما سلطنية وچالو عندو ما سلطنية يه كونتجنت ما سلطنية نو يه ما سلطنية تتليه يو ازوچنا يونيتوش ممريوش يمي متاون هايل بتليه يه كينتاو يتلاوسو يه متاون ودا عند اوه هدخ لقداج يمتا زگاجه بت يگرينيو ما سلطنية تمرتبيت عند يونيت عند تتليا يكفل يمتوچين عند استنفاس فترو باكال بقاتم بتكنيكم بسلتم توحدو يميهدوبت عند تمرت بيت الله يهي بقطاينت وتيتاما يميادرغن يمنزجاجبت نو ሁለተኛው استافنا بتعذابينت مناسمراچو هايلوچ አሉ እነሱን اسكون باጫጭر كورسوچ ነበር مناسمراچو አሁን ይሄ ደንነትን ማረጋገጥና የሚገጥሙ ችግሮችን ማስተዳደር የሚያስችል በማስተር ደረጃ ኮንፍሊክት ማኔጅመንት ትምህርት ፒሲ ኤንድ ኮንፍሊክት ማኔጅመንት የሚባል ኮሌጅ ተቋቁሞ በዲግሪ ደረጃ ያሳያል ይሄ ያስተምራል ያዘጋጃል ለኛ ብቻ ሳይሆን ለጎራባች ሀገሮችም ለምሳሌ አሁን ከመናስተምራቸው ተማሪዎች ውስጥ 10 የውጭ ዜጎች ይገኙበታል ማለት ነው። ስለዚህ ለራሳችን ብቻ ሳይሆን አጎራባች ሀገሮችም በዚህ እንዲዘጋጁ እንዲበቁ የማድረግ ስራውን በተቋም ደረጃ ተወስኖበት ከፍተኛ ድርሻ ይሰራል። እነዚህን سنሰራ የበርካታ ባለ ድርሻ ክፍሎች አሉ። ተቋሙ ልዩ ልዩ ሙያዎችን ልዩ ልዩ ድጋፎችን የሚያደርግ ስለሆነ በኮንቲንጀንት ማሰልጠኛውም በዚህም በመሐንዲስ ዋና መምሪያ በሎጂስቲክስ ዋና መምሪያ በጤና ዋና መምሪያ በመገናኛ ዋና መምሪያ ቅድመ ስልጠናዎችን አዘጋጅተን ማቴሪያሎችን አሟልተን የምንሄድበት ተቋም ገንብተናልና ይሄ ተቋም ለቀጣይ ግደጃችን ስኬታማ እንድንሆን የሚያደርገን ነው ይሄ ነው እየተሰራ ያለው ማለት ይቻላል። ጀነራል ምናልባት የኔና የርሶን ውይይት ከማጠናቀቃችን በፊት እርሱ አሁን በቲዮሪ ደረጃ ያነሱት ነገር እኛ እንግዲህ ታሪካዊ ምስሎችንም ፈላልገን ከኮሪያ ጀምሮ እንዴት ሰላም ያስከብር እንደነበረ ትንሽ ለማንሳት ያህል እርሶም እዚህ ቆዩና ትንሽ አንድ ዘገባ ተከታትለን መለስ ቀደም ሲል ጀነራል አዳም ነው ያነሷቸው ጉዳዮች እንዳሉ ሆነው ኢትዮጵያ በተለያዩ ሀገራት ለተከሰቱ ግጭቶች ሰላማዊ መፍትሄ ለመፈለግ ሰላም አስከባሪ ወታደሮች አመበላክ ከቀዳሚዎቹ ሀገራት ተመደባለች። ሀገርቱ ወደ ተለያዩ ሀገራት ሰላም አስከባሪ ወታደሮቿን መላክ ከጀመረች ከግማሽ ክፍለ ዘመን በላይ ተቆጥሯል። ተስፋይ ጫርነ የተጨማሪ ዘገባለው ከጅራ ጋልም ከጥላለን። ኢትዮጵያ በዘመናት መካከል በተለያዩ አፍሪካና ዓለም አገራት ውስጥ የተከሰቱ ከባድ የሚባሉ ግጭቶችን ለማስቆም ወታደሮቿን ያሰማራችባቸው አጋጣሚዎች በቁጥር በርካታ ናቸው። ዓለም በጎራ ተሰልፎ በቀዝቃዛው ጦርነት አዙሪት ውስጥ በገባበት አጋጣሚ ሰሜን ኮሪያ የደቡብ ኮሪያን ድንበር ጥሳ ወረራ መፈጸሟን ተከትሎም ደቡብ ኮሪያ ለተባበሩት መንግስታት ድርጅት የድጋፍ ጥሪ አቀረበች።
ኢትዮጵያ በተባበሩት መንግስታት ጥላ ስር ሆና የቃኞሽ አለቃ ወታደሮቿን በቀይ ባህር በኩል ወደ ኮሪያ ልሳነ ምድር ስትልክ ለማለ ባቡሩ ከፍ ብሎ ተስተጋባ። በዚህ ዘመቻ ኢትዮጵያ 6037 ወታደሮቿን በሶስቱ ዙር ማሰማራቷና የቃኞሽ አለቃ የኮሪያ ልሳነ ምድር መርገጡን ተከትሎ ዓለም ተደመመ። የነርሱን ፊት የተቆሱትን ጥይት ችሎ የሚቆም አልገኛል። ከፍ ባለ ተራራ ከፍ ባለ ዓለም ታሪክ ከፍ አድርገው ሰንደቁን ሰቀሉት። ከ300 በላይ ውጊያዎች አካሄደናል። እጅግ በጣም አስቸጋሪ የነበረ ብቸኛዋ አፍሪካዊት ሀገር ኢትዮጵያ ናት። በዛ ውስጥ አንድም ሰው ጠፍቶ ሳይቀርባት ጠፍቶ የቀረበት ያልተመዘገበባት ሀገር ኢትዮጵያ ናት። ለዚህም የኢትዮጵያ መከላከያ ሰራዊት ላሳየው ተጋድሎና ለከፈለው ከባድ መስዋዕትነት የመታሰቢያ ሐውልት በደቡብ ኮሪያ ቆሞለታል። በኮሪያ ለነጻነትና ለዓለም ሰላም በዚህ ስፍራ በጀግንነት ለተሰው የኢትዮጵያ ወታደሮች መታሰቢያነት የቆመ የተባበሩት መንግስታት ድርጅት የመጀመሪያውን የአፍሪካ የሰላም ማስከበር በኮንጎ ሲፈጽም ኢትዮጵያ በተልእኮ እንዲሳተፉ ከተደረጉ ሀገራት መካከል ቀዳሚዋ ነበረች። በዚህም የኢትዮጵያ መከላከያ ሰራዊት ለኮንጎ የሰላም ማስከበር ተልእኮ መሰማራቱ የሚታወስ ነው። ጠቅል የሚል ስያሜ የተሰጠው የኢትዮጵያ የሰላም አስከባሪ ሰራዊት ከ1952 እስከ 1955 ዓ ም በተልእኮ ላይ መቆየቱም የሚታወስ ነው። በተለያዩ የሰላም ማስከበር መድረኮች መልካም ስምና ዝናን የገነባው የኢትዮጵያ መከላከያ ሰራዊት በ1980ዎቹ አጋማሽ የሩዋንዳ የእርስ በርስ ግጭት በመቶ ቀናት 1 ሚሊዮን የሩዋንዳ ዜጎች ህይወታቸው ያለፈበትን አጋጣሚ ተከትሎ ነው የኢትዮጵያ ሀገር መከላከያ ሰራዊት ወደ አካባቢው ስምሪት የወሰደው። የመከላከያ ሰራዊቱ በሩዋንዳ ባከናወነው የሰላም ማስከበር ስራም ሀገሪቱ ዳግም ሰላሟ ተመለሰ። የተሰደዱ ተመልሰው ሰላማዊ ህይወታቸውንም ቀጠሉ። የኢትዮጵያ መከላከያ ሰራዊት ከሀገር ውስጥ አልፎ በዓለም መድረክ በፈጠረው ህዝባዊነትና ጠንካራ ህዝብን ከጥቃት የመከላከል ተግባሩ በብሩንዲም ተመሳሳይ ተልእኮውን ተቀብሎ እንደነበር ይታወሳል። ይህንን የመከላከያ ሰራዊቱን የሰላም ማስከበር ተልእኮ ልዩ ያደረገው ደግሞ በአፍሪካ ህብረት ጥላ ስር የተደረገ የመጀመሪያው ተልእኮ መሆኑ ነው። ላይቤሪያ ቀጣዩ የሰራዊቱ የሰላም ማስከበር ተልእኮ መዳረሻ ነበረች። የአካባቢው የቆዳ ስፋትና የጦር ቀጠናነት ግን ሰራዊቱን ግዳጁን በብቃት ከመወጣት ያገደው አልነበረም። በአመታት መካከል የሰላም ዘብነቱን ያስመሰከረውና ሰላም በጠፋበት ሁሉ የሚጠራው የኢትዮጵያ መከላከያ ሰራዊት በሱዳን ዳርፉር፣ ከዚያም ደግሞ በሱዳንና ደቡብ ሱዳን የይገባኛል ግጭት የተነሳባት የአብዬ ግዛትም ተደገመ። ከግማሽ ምዕተ ዓመት በላይ ከሀገር ውስጥ አልፎ በመላው ዓለም በሰላም ማስከበር ዘመቻው የተመሰከረለት የኢትዮጵያ መከላከያ ሰራዊት በትውልዶች መካከል ስለ ሰላም የቆመ ሰራዊት መሆኑም የተመሰከረለት ነው። ወደ ጀነራል አዳምነ መንግስቴ እንመለሳለን። እንግዲህ ጀነራል እንዳዩት ነው ከኮሪያ ጦርነት ጀምሮ ጊዜ ግማሽ ክፍለ ዘመን በሰላም ማስከበር ትልቅ ስም ያለው ተቋም ነው። በመጨረሻም ለዚህ 116ኛ ዓመት በዓል እንኳን አደረሰው ማለት የሚፈልጉ ከሆነ ለጠቅላላ ሰራዊቱም ማስተላለፍ የሚፈልጉት መልእክት ካለ ማሳረጊያ እናድርገው። ኦኬ፣ አመሰግናለሁ። በመጀመሪያ በሶማሌ የሚሆን በዳርፉር በመላው ሰላም ማስከበር በደቡብ ሱዳን የሚገኙ ሰላም አስከባሪ ሰራዊትና ቤተሰቦቻቸው እንዲሁም በመላው ሀገራችን ግዳጁን በብቃት እየተወጣ ያለ የመከላከያ ሰራዊትና ቤተሰቦቹ ለመላው የኢትዮጵያ ሕዝብ እንኳን ለ116ኛው የሰራዊት ቀን አደረሳችሁ፣ እንኳን አደረሰን እላለሁ። አመሰግናለሁ። በጣም አመሰግነው። በኢፌዴሪ መከላከያ ሚኒስቴር የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነ መንግስቴ በምሽት ስቱዲዮ ተገኝተው ለሰጡ ማብራሪያ እጅግ በጣም አመሰግናለሁ። መልካም በዓል፣ መልካም ምሽት ይሁንልዎ።